ዛሬ የምሰብካችሁ ለዚህ ሀገር እንዘጋጅ። አሜን አሜን። ሁላችንም ሮሜ ምዕራፍ 13 ቁጥር 11 እናወጣለን። ተዘጋጁ። አጭር ነገር ስለምናገር ለዚያ ሀገር የሚያዘጋጅን ማንነት እንዲኖረን እግዚአብሔር ይመክረናል። አሜን ነው። በቃ ሌላ ጣጣ ውስጥ አትግቡ። የሰባኪ አይነትም የስብከት አይነትም በማጣጣም ምንም አታድርጉ። አንድና አንድ ነገር ነው ለዚያች ሀገር የሚያዘጋጅን። ሮሜ ምዕራፍ 13 ቁጥር 11 ክብር ለጌታ ይሁን። እንዲህ ይላል ከንቅልፍ የምትነሱበት ሰዓት አሁን እንደደረሰ ዘመኑን እወቁ። ካመንበት ጊዜ ይልቅ መዳናችን ዛሬ ወደኛ ቀርቧልና። ለሊቱ አልፏል ቀኑም ቀርቧል። እንግዲህ የጨለማውን ሥራ አውጥተን የብርሃንን ጋሻ ጦር እንልበስ። በቀን እንደምንሆን በአግባብ እንመላለስ። በዘፈንና በስካር አይሁን። በዝሙትና በመዳራት አይሁን። በክርክርና በቅናት አይሁን። ነገር ግን ጌታ ኢየሱስ ክርስቶስን ልበሱት። ምኞቱንም እንዲፈጽም ለሥጋ አታስቡ። አሜን። እኔ ከዚህ ክፍል ላይ አንድ 6 ነገሮችን ፈጥኜ ነግራችኋለሁ። መጀመሪያ ከንቅልፍ ተነሱ። ከተኛችሁበት ቦታ ንቁ። ሁለተኛ ዘመኑን እወቁ። ሶስተኛ የጨለማን ሥራ ለዩና አውጡት። አራተኛ የብርሃንን ጋሻ ወይም ከታች ያለውን ወደ ላይም አንድ ላይ ደምሬ ኢየሱስን ልበሱ። የብርሃንን ጋሻ ጦር ልበሱ። አምስተኛ በአግባብ በስራ ተመላለሱ። ስድስተኛ ለስጋ አታስቡ። አሜን። በእነኚህ ነገሮች ላይ በጣም አጭር አድርጌ ትምህርት ጊዜ ሳይሆን ስብከት ነው አጭር ነገር ነግራቸዋል። ሐዋርያ ጳውሎስ ለሮም ክርስቲያኖች በሮም ለሚገኙ ክርስቲያኖች ይሄን በጻፈበት ጊዜ ሮማውያን በሁለት ነገሮች ላይ ልባቸው ይምታታ ነበር። አንደኛ የሮማዊነትን ዜጋ ማግኘት እንደ ትልቅ ነገር፣ ሁለተኛ ወደ አይሁድ ህግ ወደ ብሉይ ኪዳን ተመልሶ መንፈሳዊ ነገራቸውን ከዛ ጋር ማያያዝ የሚፈልጉበት ጊዜ ነበር። ጌታን አምነዋል፣ ጌታን ተቀብለዋል። ነገር ግን ይሄ ሁለቱ ይፈትናቸው ነበር። ስለዚህ ጳውሎስ ግልጽ የሆነ ማስጠንቀቂያ ይነግራቸዋል። እባካችሁ የዳናችሁበትን መዳናችሁን የምትሄዱበትን መንገድ የምትገቡበትን ሀገር እያሰባችሁ በእነኚህ ጥያቄዎች መንፈሳዊ እንቅልፍ ውስጥ እንዳትገቡ ንቁና፣ አሜን፣ ተነሱና ጉዟችሁን መንገዳችሁን አስቡ። አሜን። የመጀመሪያው ነገር ከእንቅልፍ ተነሱ ይላል። ከእንቅልፍ ሲሁላችሁም በሉ፣ ከእንቅልፍ መነሳት በሉ። እንቅልፍ በስጋ የተፈጥሮ ስጦታችን ነው አይደለም? ሰው ለምንድን ነው የሚተኛው ቢባል ሲደክም ውሎ ማታ ምን ይሆናል? ይተኛል። መተኛት በጣም ጥቅም አለው፣ ረፍት ነው። ስለመሸ እንተኛለን፣ ስለደከመ ለማረፍ እንተኛለን። ሌላ ደግሞ ይነጋል ብለን ተመኝተን አስበን ተስፋ አድርገን እንተኛለን። ማንም ሰው አይነጋም ብሎ አያውቅም፣ ግን ይነጋል አይደለም? ማታ ስትተኙ ነገ ይሄ ስራ አለኝ ብላችሁ ስትተኙ ምን ተስፋ አለ ማለት ነው? የይነጋል ተስፋ አለ። ሰው ስለሚነጋለት እንደው የጨለመው እንደ ጨለመ ቢቀር መኝታ መኝታ ይሆናል? አይሆንም። እግዚአብሔርም ቀንና ሌሊትን ለእኛ ፈጥሮ የሰጠን በቀን ስራዎቻችንን ሰርተን ማታ ተኝተን አርፈን በቀኑ ደግሞ ወደ ስራ እንድንነሳ ነው። አሁን ግን ጳውሎስ የሚናገረው መንፈሳዊ እንቅልፍ ነው። የምንድነው የመንፈሳዊ እንቅልፍ? እነኚህ ሰዎች የተኙበት የመጀመሪያ በተነቃቃና በነቃ ከኃጢአት በተለየ ለእግዚአብሔር የሚሆን ህይወት ነበራቸው። ነገር ግን በኋላ ላይ እነኚህ ምዕመናን ከሚሰሙትና ከሚመኙት ምኞት ከሚገጥማቸው ዘመናዊ ችግሮች የተነሳ መንፈሳዊ ነገራቸውን ትቶ ትኩረት ያደረጉት በጊዜው በሀገር ውስጥ በተገለጠ አእምሯቸውን በያዘ ነገር ውስጥ ነው የነበሩት። ስለዚህ ጳውሎስ የሚነግራቸው በተለይ
ስለመን መንፈሳዊ መኝታ ስናስብ እነሱ ላይ የደረሰው ታሪክ በጥንቷ ቤተክርስቲያንና በመካከለኛ አሁንም ባለንበት መንፈሳዊ እንቅልፍ ያለ በሽታ ነው። የሮም ክርስቲያኖች ኢየሱስ ክርስቶስ ሞቶ ከተነሳ በኋላ የሐዋርያቱ የመጀመሪያው የጥንቷ ቤተክርስቲያን የነበረችበት ትኩሳት ውስጥ አይደለም ያሉት። ኦሬዲ ዘመኑ አልፎ ያ የሐዋርያት ቤተክርስቲያን የነበረችበት ሻርፕ የሆነ እሳት የሆነ በጣም መንፈስ ቅዱስ የከበረባት ሴንሲቲቭ የሆነች ቤተክርስቲያን ለኃጢአት ስፍራ ያልነበራት ኃጢአት ቢገባው እንኳን የሚለይባት ያቺ ቤተክርስቲያን ካለፈች በኋላ በተለይ የነጻነት ዘመን በመጣበት ጊዜ መንፈሳዊ እንቅልፍ ውስጥ አሸለም። ወገኖቼ የጥንት ቤተክርስቲያን መካከለኛ የመጨረሻ ብሎ ታሪክ ጻፊዎች እንደጻፉ እኛም ያንን የምንካፈልበት ህይወት ውስጥ ነው ያለነው። መንፈሳዊ መኝታ ማለት ዘመንን አለማወቅ፣ ለዘመኑ ጊዜ አለመስጠት ወይም ደግሞ በዘመኑ ውስጥ ሰይጣን ይዞ የሚመጣውን ክርስትናን ህይወታችንን የሚጎዳውን ነገር ለይቶ አለማወቅ ነው። ስለዚህ ሮማውያን በሮም ያሉ ክርስቲያኖች ያ የመጀመሪያውን እምነት የመጀመሪያውን ፍቅር የመጀመሪያውን ትኩሳት ትቶ ዓለማዊ ነገር ውስጥ ቁማር ጀመሩ። ስለመንፈሳዊ ነገር እለት እለት ማሰብ ምን ይጠቅማል? ድሮ ቀረ የሚል አይነት ነገር ውስጥ ሳይገቡ አይቀሩ። እኛም የዚህ በሽታ ተጠቂዎች ነን። መንፈሳዊ ነገርን ቀይረን ዘመናዊ አድርገን ያዘመንበት የኛም ዘመን እንዲሁ። መንፈሳዊ እንቅልፍ ማለት አለመዘመር አይደለም። መንፈሳዊ እንቅልፍ ማለት አለመስበክ አይደለም። መንፈሳዊ እንቅልፍ ማለት ቤተክርስቲያን አለመኖር አይደለም። መንፈሳዊ እንቅልፍ ማለት እግዚአብሔር በዘመን ውስጥ ምን ሊያደርግ እንዳሰበ በእኛ ከኛ ጋር ሊያደርግ ያሰበውን አለማወቅ ነው። ስለዚህ ንቁ ይላቸዋል። ተነሱ። መንፈሳዊ እንቅልፍ ውስጥ ያለ ሰው እግዚአብሔር ሊናገር የፈለገውን አያውቅም። አንድ ጊዜ እስራኤላውያኖች መንፈሳዊ እንቅልፍ ውስጥ ገቡና ስለ ዓለማዊ ነገር ስለ ምድራዊ ነገር ሲያስቡ ጌታ ኢየሱስ መጣና አንቺ ኢየሩሳሌም አንቺ እስራኤል የመጎብኘትሽን ወራት አላወቅሽም፣ ጊዜሽን አልተጠቀምሽም። አለቀሰ እንባውን አውጥቶ። በቤተክርስቲያን ታሪክ በዓለም ታሪኩ ስንመለከት እስራኤላውያኖች ዘመናቸውን ባላወቁበት ጊዜ የህይወት ጉስቁልና፣ የኢኮኖሚ ውድቀት፣ የነፍሳት ጥፋት፣ የምድር ብልሽት ሆኖባቸዋል። ስለዚህ ንቁ ብሎ ሲል ጊዜያችሁን እግዚአብሔር በሚንቀሳቀስበት እግዚአብሔር በያዘው ፕሮግራም ውስጥ እንድትገቡ። አሜን። እግዚአብሔር ካንቺ ጋር ካንተ ጋር ከኔ ጋር ከቤተ ክርስቲያን ጋር ያለውን ፕሮግራም እወቁ ማለት ነው። አሜን። ንቁ ከእንቅልፋችሁ። ያንቀላፋ ሰው በጣም አስቸጋሪ ነው። ሊያደርግ ይችላል፣ ግን እንቅልፍ ውስጥ ካለ ሰመመን ውስጥ ካለ የሚያደርገውን አያውቅም። እኔ ብዙ ጊዜ በአገልግሎት እደክም ነበርና እንዳሁን እንኳን ሳይሆን ምንም አይነት በቤትም በውጭም እንክብካቤ ባልነበረበት ቤተክርስቲያን አገልጋዮች ብዙ አይበሉም በእግዚአብሔር መንፈስ ነው የሚኖሩት በተባልንበት ዘመን ጌታ ይመስገን ደና ደና ነገር መብላት ኃጢያት ነው ለአገልጋይ በተባለበት ዘመን ና እግዚአብሔር ይባርካትና ከአዋሳ ያገኘኋት ሚስቴ በጣም በእውነት ጨዋ ጌታን የምትፈራ እና ደክሜ ገጠር ዞሬ ማታ ስገባ ምን ሶፋም የለም ምን የለም የሆነች ሳጠራ ወንበር አለችና እሷ ላይ እንደ ወጉ ደገፍ ብየንቅልፍ ይዞኝ ሄዳ ለካ እሷ እንደ አቅሟ ምግብ አዘጋጅታ እንደ ምንም ቀስቅሳኛ ጉርሳኛለች። የጎረስኩት እንቅልፍ ውስጥ ሆኜ ነው። እና 6 ሰዓት ሲሆን ተነስቼ ባለቤቴ ልጆች አቤት ዛሬ እራት የለም እንዴ ይስቁብኛል። ለካ በልቻለሁ ተኝቼ ነው የበላሁ። አያችሁ መንፈሳዊ እንቅልፍ ውስጥ ያለ ሰው እግዚአብሔር ሲነጋገር ሲንቀሳቀስ ምን ሊሰራ እንዳሰበ አያውቁም።
ሌላ ነገር ያስባል ተኝቷል አይደለም ነክቷል ግን ለመንፈሳዊ ነገር የተዘጋጀው አይደለም ስለዚህ እግዚአብሔር ምን ይላል ንቁ ምን ሊናገር እንደፈለገ ምን ሊያደርግ እንደፈለገ ለምን ነው በዚህ ሰዓት እናቶች ተነስተው የጸሎት ቡድን የጸሎት ኮንፈረንስ ያዘጋጁት እግዚአብሔር የሆነ ማርሽ ሊቀይር ፈልጎ ነው በዚህ ምድር ላይ አሜን በሉ ባካችሁ በነገራችን ላይ እግዚአብሔር የተለመደ ነገር ማድረግ ልማዱ አይደለም ያልተለመደ ነገር ነው የሚያደርገው አሜን እግዚአብሔር የሆነ ሰዓት ሊቀይር ይፈልጋል አዋሳዎች ስሙ እግዚአብሔር በደቡብ ኢትዮጵያ እንደገና የወደቀውን ድንኳን ሊያነሳ ማርሻችሁን ሊቀይር ለኢትዮጵያ ሁሉ በረከት ሊያደርጋችሁ እግዚአብሔር ከዙፋኑ ላይ ሲነሳ በተራ መስማት አትስሙ ንቁ ይላችኋል ጌታ አሜን በሉ ባካችሁ ብድግ በል ንቃ አስተውል አንዳንዶቻችሁ ቄስ ብርሃኑ ምን ይመስላል ምናምን አረ ተውት እሱን ወገኖቼ ሰውን ማድነቅና ራስን ማድነቅ ዘመን ያብቃና ከእግዚአብሔር ፕሮግራም ጋር እንድንሄድ እግዚአብሔር ይርዳል አሜን በሉ ባካችሁ ስለዚህ ሁለተኛው ሲናገር የነቃ ሰው ምን ያደርጋል ዘመኑን ያውቃል ዘመኑ የመጨረሻ ዘመን ተብሎ ነው የሚጠራው ዘመኑ ብዙዎች እየዘመሩ የተኙበት ብዙዎች በእግዚአብሔር ቤት እየኖሩ የወደቁበት ብዙዎች ዛሬ የመጨረሻ ዘመን ላይ የጌታን መምጣት ምን ያህል ሰው እንደሚሰብክና ምን ያህል ሰው እንደሚዘምር አላውቅም ጌታ ግን ይመጣል አሜን ይመጣል ብዙ ሰዎች ሀብት ያከማቹበት መሬት ላይ ለመኖር ቤት አይሰራ አልተባለም ነገር ግን ቤት እየሰራ ሰው ተስፋው ቤቱ ላይ ነው መሬቱ ላይ ነው ብዙ ሰዎች በክልላቸው የሚመኩበት በዘራቸው የሚመኩበት ዘመን ነው እነቱ ሸት ሰዎች የጌታን መምጣት ሰማያዊ መሆናቸውን ረስቶ በዚህ ዘመን ውስብስብ ነገር ውስጥ የገቡበት ሰው በግለኝነት የታጠረበት ጊዜ ነው ቤተክርስቲያን በብዙ ችግር ውስጥ ተወሳሰበች ኃጢያትን ተቃውማ ኃጢያተኛን ከኃጢያት መንደር ማውጣት ያቃታት በነጻነት በዲሞክራሲ በመወደድ የተጠመደችበት አደባባያ የተደፈረች ውሸት እርኩሰት ውድቀት እያየች መቃወም ያልቻለች ሰው ይጎዳብኛል ይሰበርብኛል ብላ በጣም የምትፈራበት የዓለም ወንበር በቤተክርስቲያን ውስጥ የገባበት ቤተክርስቲያን በዓለም ተቀባይነት አይኑራት አለልም እኔ ነገር ግን ትክክለኛ ባልሆነ ወንበር ያገኘችበት በዝማሬ ጀግና በቃል ደካማ በጸሎት የሳተች በኑሮ መታየት ያልቻልንበት ዘረኝነት መንደርተኝነት የወረራት መቅረዟን በዘይት የሞላች የሚያበራ ለትርፍ የሚሆን የጥበቃ ማሰሯን ያልያዘች ድንገት ሌባ ቢመጣ ስንቶች እንደተዘጋጁ አላውቅ ንስሐ የማይሰበክበት ተመለሱ የሚል ሚሰብክ ሰው ከተገኘ የሚነቀፍበት ትበራለ ትከንፋለ ትሻገራለ ታገኛለ የሚባልበት እግዚአብሔር ግን እድል ለእኛ የሰጠበት ጌታዋ እጁን ዘርግቶ የሚጠብቃት ፈቃዴን ወቂ ብሎ የሚናገርበት ግሎባላይዜሽን ወይም ደግሞ ዘመናዊነት ቤተክርስቲያንን የወረረበት እዚህ ዘመን ውስጥ ነው ያለነው ስንት ሰው ነው ወደ ዓለም የሚሄደው ስንት ሰው ነው ወደ ዓለም ሄዶ የሚዘመርለት የሚጸለይለት እገሌ እኮ ጌታን ትቶ ሄዷል እገሌ ጌታን ትታለች እሱን መመኘት አይደለም አሁን ግን ሰው ዓለምን በቤተክርስቲያን ውስጥ ኢንጆይ ስለሚያደርግ ጥሎ አይሄድም የጠፋ ወንድም እንፈልግ ተብሎ የሚዘመርበት ጊዜ የለም የሚጸለይበት ምክንያቱም ወንድማችን አልጠፋም እዚሁ ነው ያለው ዓለምን ግን እዚሁ ይሰራታል ዓለም ቤተክርስቲያን ውስጥ ዙፋናን ዘርግታ የገባችበት ኃጢያት የማንቃወምበት ኃጢያት መልኩን የቀየረበት እዚህ ዘመን ውስጥ ነው ያለው ድሮ ድሮ ሲዘመር የጠፋ ወንድማችን እንፈልግ ይባላል ማዶ ማዶ ያየጠብቃል የጠፋው ወገኔ እናፍቃል ቢሄድም ይመለሳል በአምላክ ተስፋ መቼ ይቆረጣል መቼ አሁን መቼ ጠፋን እዚሁ ነው ያለነው እዚሁ
እዚው እናጠፋለን ቁጭ ብለን በእግዚአብሔር ቤት። ሐሜት የት ነው ያለው? እዚው። ክፋት የት ነው ያለው? እዚው። አድማ የት ነው ያለው? እዚው። የማይመጥነን ከማንነታችን ጋር የማይሄድ ሥራ ያለው የት? በእግዚአብሔር ቤት እኔ ጋ እናንተ ጋ። ስለዚህ ንቁ፣ ቀኑ እንደ ሌባ እንዳይመጣባችሁ። ማቴዎስ ወንጌል ምዕራፍ 24 ላይ ንቁ፣ የነቃ ሰው ሌባ ሲመጣበት ይቀድመዋል፣ ያልነቃ ሰው ግን ይዘረፋል። ቀኑ መቼ እንደሆነ አናውቅም። ቀኑ የመጨረሻው ዘመንን ማወቅ እንድንዘጋጅ፣ እንድንጠነቀቅ፣ እንድንሸሽ፣ ማድረግ የሚገባንን እንድናደርግ፣ ማድረግ የማይገባንን እንድንተው። እግዚአብሔር ለሰው ልጅ ህሊናን የሰጠበት ወገኖቼ፣ በህሊናችን ቅድስናንና ርኩሰትን መለየት የሚገባን ህሊናን ግን ያደነዘዝንበት። በደንብ ስሙኝ። እግዚአብሔር ሆይ ቅዱሳንን በየመንግስት መስሪያ ቤት በስልጣን ላይ አስቀምጥልን ብለን ጮኸናል። በጣም በብዙ ሺዎች የሚቆጠሩ አማኞች የመንግስት አመራር ላይ የተቀመጡበት፣ ነገር ግን ኢየሱስን ደጅ ላይ አስደግፎ ያሰደቡበት ዘመን ይሄ ዘመን ነው። ወገኖቼ እግዚአብሔር ባለፈው ሰሞን አንድ ኮንፈረንስ ነበር ደብረ ዘይት ላይ፣ እንዲህ አለ እግዚአብሔር፣ እነሳለሁ፣ እፈርዳለሁ። የሚጀምረው በየቢሮ የተቀመጡ ስልጣን ላይ ያስቀመጥኳቸው ልጆቼ በእኔ ያፈሩብኝን አሳፍራቸዋለሁ አለ እግዚአብሔር። ክርስቲያን በዚያ ቦታ ላይ ሲገባ መልኩን የቀየረበት፣ ምን አለበት ኃጢአት ብሎ የሚያጭበረብርበት። ወገኖቼ ታማኝ ማን ነው የሚባልበት? ድሮ እኮ ጴንጤ ነው ታማኝ። ቢጣሉንም ታማኝነት እኛ ጋ አለ። ቢጣሉንም መድኃኒት እኛ ጋ አለ። አሜን አሜን። ቢነቅፉንም እንዲህ ይላሉ ሰዎች ድሮ ጠንቋይ ቤት ሄደን አቃተን፣ መጨረሻ ምንጠላቸው ጋር ፈውስ እንዳለን እናውቃለን ብሎ ፊታቸውን እያዞሩ ለፈውስ ወደኛ ይመጣሉ። አዎ፣ እኔ በማገለግልበት ቤተ ክርስቲያን ሁል ጊዜ ከዳገት ላይ የሚወርድ አንድ ሽማግሌ አለ። እኔ ደግሞ ወደ ዳገት እወጣለሁ። ቱ ወራዳ ይለኛል ሁሌ። እሺ። አንድ ቀን ደግሞ ከአንድ ቄስ ጋር ይሄዳል። እኔ ወደ ላይ እወጣለሁ። እዚያ መዝሙር ይዘመራል። አምሮብናል በቤት አምሮብናል። ቄሱ ከዘራቸውን አንስቶ ለምን አባክ አምርብህ አርብና ሮብ እየቀረጠፍ ካሉ ይሰድቡናል። ከዕለታት አንድ ቀን እንዲህ ሆነ። ያ የሚሰድበኝ ሰውዬ አጋንንት ቤቱ ገባ፣ ተራመስ፣ ጠንቋ ጋር ሄዱ፣ አቃታቸው። ጠንቋዩ እንዲህ አለ፣ ያንተ መፍትሄ ጴንጤዎች ጋር ነው ያለው። ወገኖቼ እግዚአብሔር በሚከብርበት ዘመን አጋንንቶች፣ ጠንቋይ ቤት፣ በለዓም ሰፈር እግዚአብሔር ስሙ ይከብራል። አሜን አሜን። ከዚያ በኋላ ሽባ ልጅ ይዞ መጣ። እግሯ የተጠማዘዘ 9 አጋንንት ወጣላት፣ እግሯም ተፈወሰ። እግዚአብሔር አንድ ነገር አደረገ። የመጣችበት ቀን አልተፈወሰችም። እግዚአብሔር መንፈስ በአንዱ አገልጋይ በኩል በጾምና ጸሎት ነው ይሄ ፈውስ የሚሆነው አለ። ስለዚህ ጸሎት ፕሮግራም ላይ ወሰንና ጊዜ ጠራናት። ሽባዋን ልጅ ተሸክሞ አመጣ። የሚገርም አጋንንት ወጥቶላታል፣ ግን አልተፈወሰችም። ጾም ጸሎት ይዘን እየጸለይን እያለ ሰውየው በቤተ ክርስቲያን በጀርባ በኩል ክፍት መንገድ አለ፣ ይዞ መጣና አስቀምጦ ወደ መስሪያ ቤት ሄደ። በጣም ይገርማል። ልጅቷ ስሟ ረሳኋት እና እየጸለይኩ እያለ ድንገት ሙሉ ነው ስሟ፣ ድንገት ጮኸች። ልጅቷ ቢሮዬ ውስጥ ጮኸች። ኢየሱስ ምን ሆንሻ አልኳት። እኔ እንጃ የሆነ ነገር ይነካካኛል አለች። ቀስ በይ ቆይ ጸልይ። ጎንበስ ብዬ መጸለይ ጀመሩ። ወዲያው መጮህ ጀመረች። እግሯ ቃቃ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 ቃ
እኔ ልጅቷ ስትቆም ምን ሆነሻል ብዬ በርሬ ወንጌላዊ ቢሮ ሄድኩኝ። ልጅቷ ቆመች እኮ ታዲያ ምን ሆንክ ቄስ ታዲያ? እኔ ደነገጥኩኝ። ልጅቷ መሮጥ ጀመረች። እዛ በቃ ስበይ ቀስበይ እንደ ዘመኑ አይደለም ያኔ አሁን እኮ ወዲያው ነው ቪዲዮ ምናምን ወዲያው ምናምን አይደለ? አረ ማንንም ካሜራ እንዳይን ለእግዚአብሔር ክብር ስጡ፣ ክብሩ እንዳይነካ ብለን ነው መንከለክለ። አሁን እኮ በቃ ካች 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 ያጋነስ ጮህ ራሱ ማይክ ኛጋ ኮን ሰይጣን እንዲብሏል። ወራዳ አለው አንድ አገልጋይ። እኔማ ወራዳ አይደለም የከበርኩ ነኝ አለ።
ምን ነው አልኩት እኔ በቴሌቪዥን ለዓለም ሁሉ ያሳያችሁኝ ምን ነው ወራዳ የሆንኩታል ሰቲ ልጅቷ ተፈወሰች ሰውየው መጣ በመሳሳት መጣና ሙሉ የታለች ደጅ ላይ ነች የታለች ሙሉ ይላል ሽባዋን ይፈልጋል ጋሽዬ ድኛለሁ እኮ ዚነኝ ሰውየው ጭንቅላቱን ይዞ ሰፈር ውስጥ መጮ ጀመረ የሰደብኩት ኢየሱስ የናኩት ኢየሱስ ልጄን ፈወሰልኝ ሃሌሉያ አሜን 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 ወገኖቼ ቢጣሉንም ፈውስኛ ጋር እንዳለ ያውቃሉ ዛሬ መድኃኒትኛ ጋር አለ ወይ የነህት ልንገርሽ እግዚአብሔር እንዲህ ይላል ንቂ በሰፈርሽ ኢየሱስ ይሰበካል አሜን አሜን ደግሞ ልንገራችሁ አንድ ነት እግዚአብሔር ለክብሩ እጁን ይዘረጋል አሜን ወንጌል በቅናት ውስጣችን እየሰራ የሚስፋፋበት ዘመን ቀር ዛሬ እኛንን ወደ ድግሱ ምን መጣው እንጂ አንድ ሰው ይዘናል መጣ ክፉ ዘመን ውስጥ ነው ያለ ኢየሱሳችንን አንናገርም እንዴ ዘናጭ ጴንጤ እኮ ነው የሞላው ስለ ልብስ አይደለም እናገረው እኔም ዘንጫለሁ እሱ አይደለም ዘመናዊ ንግግሩ ዘመናዊ ኢየሱስን የማያሳይ አዛጦን እስቲ ወገኖቼ ወጣቶች የምትናገሩትን እናቶች አባቶች የምትናገሩትን መርምሩ አይመጥነንም በጌታ በኢየሱስም እንንቃ አንደበታችን ይፈወስ መጻፉ ያለው ንግግራችሁ በጨው የተቀመመ የጸጋ ቃል ይሁን ነው አንድ ቀን እዚህ አዋሳ እግዚአብሔር መስገን ያው እዚህ አገልግ ይያሉ ትንሽ ጊዜ እዚህ እናት ቤተክርስቲያን እግዚአብሔር ይባርካቸው በጣም በክብር በፍቅር ያሳለፍኩበት ጊዜ ነውና አንድ ቀን ታክሲ ውስጥ ቁጭ ብዬ ወጣቶች ከበስተጀርባ ቁጭ ብለዋል ይናገራል ጨነቀኝ ንግግራቸው በጣም መጥፎ ነው ወዲያው አዞሩና ደግሞ በእናትሽ ይሄን መዝሙር እኮ እዚህ አምልኮ ላይ ዘመርኩት አይደብርም ይሄ እገሌ ደግሞ ሲዘም በጌታ በኢየሱስ ጨነቀኝ ዞር አልኩና ወዲያው ጮኩኝ ዝም አንቺ አልኳት ምን ነው ጋሼ ምን አይነት ወሬ ነው የምታወሩት የጸጋ ቃል ውስጣችሁ የለም ደነገጥኩ አባላችን ያልሆኑትን ልጆች ገሰስኩ ቢሰድቡኝስ መልሶ ዛሬ ንግግሮቻችን ለሰው ፈውስ ይሆን ይሆንን ሰፈራችን ላይ ቤታችን ውስጥ ወገኖቼ ክርስቲናን በጣም ያተለቅነው በምን በጮህትና በመንከባለል ነው ህይወትን ኖረን ኢየሱስን አካፍለን አሜን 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 ስለዚህ እግዚአብሔር እንዲህ ይላል ለአዋሳዎች ንቁ ዘመኑ ኃጢአት የበረከተበት ቤቴ ውስጥ እርኩሰት የበዛበት ሰዎች የተደባለቁበት ጊዜ ስለሆነ ምን አድርጎ ውጡ ዘመኑ ክፉ ነው እርኩሰት ሁለተኛ ጢሞቴዎስ 3 አንብቡ ዘመኑ ዝርፊያ አፈና ሌብነት ጭካኔ የበዛበት ዛሬ ፍርሃት በመድራችን ላይ አይደለም ወይ ሰው እኮ አንበሳና ጅብ አይደለም የሚፈራው ሰው ሰው ነው የሚፈራው ሰው ነው አስፈሪ የሆነው ዛሬ መቼ እንደሚገለበጥ አይታወቅም መቼ አፍ ነው የሰው የጭካኔው ጥግ ቆራርጦ የሚጥልበት ለገንዘብ የሚኖርበት ሰው መድረክ ላይ ቆሞ ይዘምራል ሲወርድ ግን ዙ ምስጢር አልናገርም እዚህ ነገር ግን ይገባቸዋል ሀገር የበጠበጡ ያሉት የእግዚአብሔር ቤት ውስጥ ያሉ ሰዎች ናቸው አይማኖት ውስጥ አይማኖት ፎረም እናምን የሚባለው ነገር እንደ አይማኖት አባቶች እንመራለን አንዳንድ ጊዜ መንግስት አካል ይጠሩኛል ቄስ ብርሃኑ ገሌኮ እናንተ አባል ነው ገሌዚያ አባል ነው ገሌዚያ አባል ነው ግን ያደረገውን ታያላችሁ ባካችሁ ወንጌላችሁ ተሰድቧል አፍራለሁ ሰው እግዚአብሔርንም መሪዎችንም የሚያሳፍርበት ዘመን ነው ንቁ ከዚያ ውስጥ ውጡ ወንጌል ንጹህ ነው እውነት ነው ኃጢያትን ይጸየፋል አሜን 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 ዘመኑን ወቁ ማለት ዘመን ድንበር የለሽ ዘመን ሆኗል ሰው የኑሮ ድንበር የለው ልኩን አያውቅም ክርስትና ልካችንን ያሳየናል አሜን በሉ ማካች ሲጮሁና ልካለኝ በሉስ ልካለን እንግዶሽ ነን የዓለም ድንበር ውስጥ አልፈን አንገባም የሰው ጓዳ ውስጥ አንገባም ልካለን መስመር አለን አሜን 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 በዚያ መስመር ላይ እንሄዳለን የክርስቶስ ወታደሮች ነን ሰብሰብ ብለን ጠንቀቅ ብለን ነው የምንኖረው ዝርክርኮች አይደለንም በጌታ በኢየሱስም ይሄ ተዝረከረከ መንፈስ ይመጣ ዮሴፍ
አንኗኗሩ ባሪያ ነው በሱ ላይ ለአምላክን ለሚኖርበት በረከት ነው ስለዚህ ሚስቱ መጣችና come on አለችው የኔም ቤት እኔ ድንበር አለኝ ድካለኝ አሜን ነው አንተ ወንድሜ ጉቦ ሲመጣል ነው ልካለኝ አምላክ ያይወድም የምትላለህ እዚ አለሽ ፖሊስ ክርስቲያን ማሪ ክርስቲያን ሀገር የምትመሩ እግዚአብሔር ያስቀምጣችሁ ልካችሁን ታውቃላችሁ ወይ እናገራለሁ እግዚአብሔር ተናገር ብሎኛል እኔንም ጨምሮ ልክን ይዘኑር ልክ ወንጌል ነው ደሞ አያሳፍርም ሰርቀ ቤት አትስራ ሰርቀ አትብላ ሆድ ቁርጠት ይሆንብሃል ልጆች ተቅበስባሽ ይሆናሉ እግዚአብሔር በሚሰጠው ነት ላይ ቆምና ብላ እግዚአብሔር በክብር ያኖርሃል መሻፈሩ አባቶቻችን ወንጌል የሰበኩ ደሃ ሆነው ዛሬ ልጆቻቸው በአለም ሁሉ ተበትኖ በረከት ሆነዋል እናንተ ምስክር ናችሁ እግዚአብሔር ስም የምታሰድቡ በመዝሙር ጀምራችሁ ዘፈን የሚላችሁ ዮሴፍ ልኩን ያውቃል ነይ አልመጣ opportunity ኮን የሃጢያት እድል ነው አይደል እንዴ ታውቃላችሁ ከሴትዮዋ ጋር ቢተኛ ኖር በሚቀጥለው ባሏን ጉርጓር ቀብራ ከዮሴፍ ጋር ጉርጓር ቆፍራ ተቀብራለች ዮሴፍ ተዝናንቶ ይኖራል እስር ቤትም አያይም ክብርም አያይም ነው የኔ ልክ እዚያ አይደለም አሜን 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 የኔ ልክ እያ አይደለም የኔም ቤት ተሰማያለሽ ሃጢያት ያንቺ ልክ አይደለም ወንድም የሃጢያት ያንተ ልክ አይደለም ያንተ ልክ ቅድስና ነው ያንተ ልክ ኢየሱስ ነው አውሬው አሰራር ምድሪቷን በሞላበት ልጅን ማሳደግ ዛሬ ከአውሮፓ ከአሜሪካ ይደወላል ኡኡ ይላል ምንድነው ቢባል ልጅ መውለድ ከባድ ነው ውጭ ሀገር ልጅ ማሳደግ በነጻነት ወደ አውሬ ይሆናል እኛም ጋር የመጣን ያለ ዛሬ ትውልድን ልጅን ማሳደግ ከባድ የሆነበት ዘመን ነው ቃጥ ብለህ ኑር አምላክን መስለህ ንቃ ከኃጢአት ውጣ ልጆችህን በመስመር የሚመራ እግዚአብሔር ይመጣል ቤትህ ላይ አሜን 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 ሃሌሉያ ደፋሮች ያሰት ነቢያት የበዛበት በወንጌል ንግድ የሚካሄድበት ቤተክርስቲያን የክርስቶስን ዮስ ሳይሆን ከአገልጋዩ ምን ያህል ተሰሚ ነው አገልጋዩ ምን ያህል ህዝብ አለው እብድ አገልጋይ እብድ ተከታይ ያጣል እንዴ በሰው ብዛት ነው እንዴ በሰው ብዛት ነው እንዴ ወንጌል የሚመዘነው እብዶች አሉ እብድን የሚከተሉ ሌላም ሃይማኖት አለ በሚሊየን የሚቆጠር ያለ ስለዚህ ዘመኑን ወቁ ብሎ ሲል በዚህ ዘመን ውስጥ ያለውን እርኩሰት ለይታችሁ ቤተክርስቲያን በግልጽ ይሄን ታስተምር ዛሬ ለእናንተ እግዚአብሔር ይሄን ነው ሌላው ሶስተኛው የጨለማን ሥራ አውጡ ድብልቁን ነገር ለዩ አሜን አሜን የእግዚአብሔር የሆነውን የእግዚአብሔር የቄሳርን ለቄሳር የእግዚአብሔርን እግዚአብሔር መጽሐፍ ቅዱስ ውስብስብ አይደለም ግልጽ ነው አላካበደም ፍለፊት ነው ያመጣው ደካሞችም ሁሉ ያውቁት ዘንድ አሜን ወንጌልን ስብከትን ሳይንስ አድርገን አወሳስበን ልዩ አይነት ታምራት ልዩ አይነት የቋንቋ የምላስ አይደለም ወንጌል ኑሮ ነው አባቶቻችን ብዙ ቋንቋ ሳይኖራቸው ኖሮ ወንጌልን እዚህ ያደርሰውልናል ብዙ እንደኔ ምላሰኛ ሳይሆኑ በህይወት አሜን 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 አሉ የከበሩ አባቶች ወንጌልን የሰበኩ አንድ ጊዜ ቦረና ላይ ያባቶች በአል ነበርና እዛ እድል አግኝቼ ተገኘው እና እዛ ላይ ቁጭ ያሉ ሰዎች ሁለት መነጽር ያደረጉ የድሮ መጽሐፍ ቅዱስ ያዙ እድሜያቸው ያረጀ እና ሳያቸው በጣም ልቤ ተሸበረ ምስክርነታቸው ተጀመረ እንደኛው አባት ተነስተው እንዲያሉ ከሞምባሳ በእግሬ ተነስቼ ወራቶች ወስደውብኝ የዝሆን እዳሪ ቂጣርጌ በልቼ ወንጌልን ሰበኩ ከመናፍስቶች ጋር ታግዬ በስንተኛ ወሬ ቦረና ውስጥ ገብቼ ወንጌልን ሰበኩኝ ዚያን ጊዜ ካቶሊኮች ነበሩና ፈቃድ ያለን እኛ ነን እናንተ ፈቃድ የላችሁም ተብዬ ታሰርኳል ከዚያ በኋላ ወደ ጠቅላይ ግዛት ተወሰድኩኝ ዚያን ጊዜ የነበረው ሚኒስተር ፍለፊት ቀርቤ ስንከሰስ
እነዚህ ፈቃድ አላቸው ሚኒስተር ነው ያነጋገረው እርሶ በምን ፈቃድ ነው የሚሰብኩት ተብሎ ሲጠየቁ አዲስ ኪዳን ከኪሴ ውስጥ አውጥቼ እነዚህ የወረቀት ፈቃድ ነው ያላቸው እኔ ግን የሰማይ ፈቃድ አለኝ ሚኒስተሩ እንደዚህ አሉ በኃይለ ሥላሴ ጊዜ እንዲህ አሉ አሉ አንተ በእጅ ተጻፈ ይሄ ከሰማይ የመጣ ስለዚህ ከዛሬ ጀምሮ ያንተ የወረቀቱ ሰርሻለሁ ከሰማይ የመጣውን ፈቅጃለሁ ሂዱ ስበኩ አላል ያንዲ ነው ዋጋ ከፍሎ ያመጡት እንደኛ ተጠርዞ ተገለባብጦ ደበላልቆ አይደለም አሜን አሜን እንታ ስር ሰይጣን አወጣህና ተዘንጣል አንድ ትንቢት ተናገርክና ተዘንጣል ትንቢት አንተ ተናገርክ እንጂ ለልጆቹ ሁሉ የሚናገር አባት አለ አሜን አሜን እግዚአብሔር ይናገራል አሜን በሉ ባካችሁ እሱ ይናገረኛል የምትሉ መብታችሁ የሆነ ይናገረኛል የምትሉ አሜን አትሉ ታቢያውን ካላበላሻችሁ በስተቀር እግዚአብሔር ይናገራል አባቴ በደርግ ዘመን አለኝ ብሎ የሚፎክረው ሬዲዮ ነበረው በጣም ከውስጥ ሻማ ሰፍቶበታል ከውጭ ካኪ አርጎበታል ግርግዳ ላይ ሰቅሎ ቀስ ተብሎ ነው የሚከፈተው ሀሁ የቆጠርኩ ነኝ ናና ክፈት ይባላል ቀስ ብዬ ዘይ ሰበሰቡና ዳራ ከጊዜያዊ ወታደራዊ አስተዳደር ደርግ የተሰጠ መግለጫ ይላል የሞቱ ሰዎች ይነገራሉ አቤት ይላሉ አንድ ቀን ምርምር ሳበዛ እዚ ሬዲዮ ውስጥ በምን አይነት ቁመት ነው ገብቶ የሚናገሩት ብዬ ከኋላ ለመክፈት ሞከረ ለካስ ነካካት ቻናሏን ሾርት ዌቭ ሚዲየም ዌቭ የሚባል የለም ቱ ላይ ሳረግ አረብኛ ይናገራል እንዴት ልመልስ ማታናና ከፈሲሉ ከፈሳረግ ሬዲዮኑ አረብኛ ነው የሚያወራ ምን ሆኖ ነው አሉ አይ የኢትዮጵያ አይደለም የኛ ሬዲዮ ያረብ ነው አልኩኝ አባቴ ወዲያው ተቆጣ ያረብ ይሸጥልኛል የኢትዮጵያ ይሸጥልኝ ብዬ አለቀውም ማለ ሽመሌን ይሄዳል አለ የት ልግባ ደግነቱ የተማረች አክስት ነበረችኝ ዊኬንድ እኛ ጋር ታሳልፋለች ገጠር መጣች እግሯ ላይ ወደቅኩ ምን ሆነ አላለች ሬዲዮኑ አረብ ሆነ ባክሽ እኔ ደሞ ያው በልጅነት ውሃ ያስቀዱኛል ምን ያርጉኛል እንቢ ይላልው ያለታ ግን አገኘች ሬዲዮኑ እኮ ቤት ይያለው ነገረኝ ብርሃኑ አበላሽኝ ብሎ አለች ሬዲዮን ያናገርሻል አዎ ወደቅ ግሬስ እሺ መቤት ማነች አንቺ ውሃ ትቀዳለ አዎ ልብስ ታጥባለ አዎ ታቢያነ ካክቼ ባሪያ ሆንኩ ወዳጆች ቀጭቀጭ አርጋ ስትሰራው ይህ የኢትዮጵያ ሬዲዮ ነው ይላል መጧ ማታ የውልሽ ሬዲዮ የኢትዮጵያ ገዛለው ብዬ ያረብ ሸጡልኝ አይዞ አስተካክያለሁ ምን አርገሽ ሬዲዮ ጣቢያውን ነገረኝ ሂጂና አስተካክይ ብሎኝ አቤቱ ቀጣቤቱ ቀጣቤቱ ለካሷ ጠቅጠቅ አርጋ ጣቢያ ነካክቼ ሰው ባሪያ አረኩ ቤተሰቤን እኔንም ሲስተካከል ግን ጣቢያ ነካክታችሁ እግዚአብሔር አይናገረኝም ብላችሁ አትልከስከሱ ቤታችሁ ሪሲቨር አለ አሜን ጌታ ሃሌሉያ በጎቼ ድምጼን ይሰማሉ አሜን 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 እስቲ ሁላችሁም አባ በሉስቴ አባት በሉስቴ ሃይ ኢየሱስ ስሙ ለዘላለም ይባረክ ይናገራል ይወቅሳል ያስተካክላል ይቀርጻል ልጆቹን ሰልፍ ያስይዛል ለመንግስ ሰማያት ያዘጋጃል sufficient ነው በቂ የሆነ ጸጋ አለ አሜን በሉ ባካችሁ ነገር ግን ዘመኑ እኔ ጋር ብቻ ነው ጣቢያ ያለው ያሉ ሰዎች የሚያታልሉበት ዘመን መጥቷል ባክ ዝም በል ሪሲቨሩ አንተም ጋር አለ እሱኛው ለምስክርነት ተቀበል ሄደ ድብልቁን ለዩት ድምጹን ስሙ አሜን አባት ለልጁ ይናገራ እግዚአብሔር ይናገረኛል ብላችሁ የምታምኑ ስንቶቻችሁ ናችሁ ጥቂት ሰዎች ናችሁ እኔ ግን እግዚአብሔር ይናገረኛል ባለመብት ነኝ ልጅ ነኝ እግዚአብሔር ይባረክ እና የጨለማን ሰራተኛ እወቁ ጨለማውንም አውጡ ዮሐንስ ምዕራፍ 3 ቁጥር 9 በጨለማ የሚኖሩ ሰዎች የጨለማን ሥራ ያደርጋሉ ጨለማ የራሱ ሥራ አለው የራሱ ሰራተኛ አለ እናንተ ግን ከጨለማ አይደላችሁም
ሐዋርያው ጴጥሮስ በምዕራፍ 2 ቁጥር 9 ላይ እንዲህ ይላል እናንተ ከጨለማ ወደሚደነቅ ብርሃን የጠራችሁን የሱም በጎነት እንድትናገሩ የተጠራችሁ ትውልድ ናችሁ። አሜን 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 አሜን። ጨለማዬን ጌታ ያበራ ብላችሁ ከዘመራችሁ የብርሃን ልጆች ሆናችሁ ኖሩ። የጨለማን ሥራ አትስሩ። አሜን ነው። አሜን አሰኝ ማውቃለሁ። አትሰውሩት። ምን ማለት ነው? በአደባባይ ላይ ግለጡት ማለት አይደለም። እንዳመጣጡ ንገሩት። አሜን። እኔ ካንተ ጋር ልተባበር ፈቃደኛ አይደለሁም በሉ። በምን አለበት መንፈሳዊ ነገር በጥክስ ያባበላችሁ አትደባልቁት። ነህሚያ ምዕራፍ 13 ላይ እንዲህ ይላል የእግዚአብሔር ቃል ነህሚያ እዝራ የእግዚአብሔርን ሕግ አንብቦ ሕዝቡ ከሰማ በኋላ ሕግ ውስጥ ምን አገኙ ይላል? የተደባለቀ ሕዝብ ማህበር ውስጥ አለና ለዩ የሚል አገኙ። አሜን አሜን። ከምዕራፍ 4 እስከ ምዕራፍ 13 አብሮ ነበር ሲጓዙ የነበሩት። ዛሬ ለእናንተና ለኔ እግዚአብሔር እንዲህ ይላል ድብልቅ ሕይወታችሁ ለዩ። ሃሌሉያ። እግዚአብሔር የማይከብርበት ወንጌል ውስጥ የሌለ አባብለን ደባልቀን እየጠጣን ያለነውን ይሄን ስካር ለዩ። ሙናንና ሙአባውያን በጉባኤውስ አብሮ ሊካፈሉ አይገባም። እግዚአብሔር እነኚህ ለዩ ብሏልና ዛሬ እንለያለናል። አብሮ በልተዋል፣ ተጋብተዋል፣ ወልደዋል። ከወለዱ በኋላ እንዴት ትዳር ይፈርሳል ሲሉ እግዚአብሔር ብሏል ለዩ። አሜን አሜን። ይለይ በሉ ባካችሁ። ምንም የተደባለቀ ነገር አያስፈልግ። ነጭ ወንጌል አለን፣ ንጹህ ወንጌል አለን። እሱን ኖረን አናፍርም። አያሳፍርም። ስለዚህ ዛሬ መልእክቱ እንዲህ ነው፣ የጨለማን ስራ ነቅታችሁ አውጡ፣ አስወግዱት። አትመጥነኝም በሉ፣ ልኬ አይደለህም በሉ። ምን ማጨበርበር ነው? አቅቶ ከሆነ ጸጋ አለ ያስችላል። አራተኛ የብርሃንን ጋሻ ልበሱ። ልብስ ገበናን ይሸፍናል። ልብስ ውበትን ይገልጣል፣ ባህሪንም ይገልጣል። በመጽሐፍ ቅዱስ በብሉይ ኪዳን ሲለበስ የነበረው ልብስ ማንነትን ይገልጣል። እውነት ውሸት ካህናቶች የሚለብሱት እገሌ ካህን ነው ይባላል። መጽሐፍ ቅዱሳችን ግልጽ ነው፣ ግልጽ ነው። እኔ አሁን ልብስ ላይ አይደለም ግን ኢየሱስን ልበሱ። አሜን። ኢየሱስ ያምራል፣ ይታያል። እስቲ ይታያል በሉ። አይደበቅም፣ አይሰወርም። አሜን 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 አሜን። የገባችሁበት ቢሮ ይሸጣል፣ ይመነዘራል፣ ይሰጣል። ሲቀጆቻችሁን አንሱ። ኢየሱስ አለኝ በሉ እስቲ። አረ የሚመነዘር ኢየሱስ፣ የሚሰጥ ኢየሱስ፣ የሚካፈል ኢየሱስ ይሆንላችሁ። ምን ነው ጌታ በኔ ህይወት በኑሮዬ ተገልጦ የረገጥኩት ሁሉ የክብሩ ዘይት ፈሶበት ኢየሱስ ኢየሱስ ብሎ ባለፍኩኝ። አሜን ነው። አሜን ነው። መልካም በሚትባል ቤተ መቅደስ ውስጥ አባል ሆኖ ሲያመልኩ የነበሩ ሁለት ወጣቶች ሽባውም እንዳለ አምልኮውም እንዳለ ከለታት አንድ ቀን ኢየሱስን ለብሶ መጥቶ አሜን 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 ገባ ውስጣቸው። ምን አይነት ኢየሱስ! ድሮ ዝም ብሎ የሚያመልኩት የሥርዓት ነው። ዛሬ ግን የሚካፈል ኢየሱስ፣ የሚሰጥ ኢየሱስ፣ ለሌላው በረከት የሚሆን ኢየሱስ፣ ኢምፓርት የሚሆን ኢየሱስ። አሜን በልባክ። እና በር ላይ ተቀምጠው እንደ ድሮ መስሎት ፒተር ጆን እንደ ልማዳችሁ ብርና ወርቅ ብርና ወርቅ የለኝም፣ ሰላሜ ግን ታላቅ ነው። ምስኪን ሰው ብመስል እንኳን ውስጤ ግን ኃያል ነው። ለዚህ ያበቃኝ ኢየሱስ ነው። አሜን አሜን አሜን። ሃሌሉያ። ደሃ ነሽ፣ ከሰል ትቸረችራለሽ፣ ሽንኩርት አዎ፣ ግን ኢየሱስን ታካፊያለሽ እዛ። አሜን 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 አሜን። የሚወራ ሀብት የለህም ብራዘር፣ ነገር ግን ኢየሱስ አለ። አሜን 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 አሜን። ይህ ጉባኤ ይጩህና ኢየሱስ አለኝ ይበል እስቴ። ሃሌሉያ። አካባቢን የሚቀይር መቱ። ብርና ወርቅ የለንም፣ ያለንን ግን እንሰጥሃለን። አሜን አሜን አሜን። ያለን ኢየሱስ ፎቅ የሚሰራ መኪና የሚገዛ ወይንም ውጪ ሀገር ትሄዳለህ የሚል ሳይሆን ከ15
ካለህበት መንፈሳዊና ስጋዊ ጉስቁልና የሚያነሳ ሃሌሉያ የሚያዘምር የሚያዘልል ኢየሱስ አለን። እንከውሰድ በናዝሬቱ በኢየሱስም ተነሳና ተመላለስ። ሃሌሉያ የነገር ኢየሱስ የለንም። አድመኛ ኢየሱስ የለንም። የግሩፕ ኢየሱስ የለንም። ዘረኛ ኢየሱስ የለንም። አሜን በለባክ። በክልል የሚወሰን ኢየሱስ የለንም። ምድርን ሁሉ የሚገዛ ኢየሱስ አለን። አንቺ ጋር አንተ ጋር ምን አይነት ኢየሱስ? አኩራፊ፣ ነገረኛ፣ ወረኛ፣ ሐሜተኛ ከሆነ እሱ ኢየሱስ አይደለም። ዛሬ እውነተኛው ኢየሱስ ይሙላባችሁ። ዘማሪያችንም ይሄንን አይቶ ነው መሰለኝ ያኔ ዘመረው ታምራት። ኑሮ ሲሞላ ዳዊትን መድገም ደግሞም ሲጎድል ጌታን መራገም። ከማን ተማርከው ይሁንን ጸባይ? ከምድር ይሁን ወይስ ከሰማይ? አቤት አቤት አቤት! እኛ የምንማረው ያስተማረን ጌታችን ፍቅርን፣ ትህትናን። አሜን አሜን። መጽሐፉ ደግሞ ሺህ ጊዜ ትህትናን ልበሱ፣ በጎነትን፣ የዋህነትን ጨምሩ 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 ይላል። ዛሬ በኢየሱስም ድብልቆ ይለይ። አሜን። አንቺ መራራ እመቤቴ፣ አንተ መራራ ወንድሜ አስወግድ ይልሃል እግዚአብሔር። ደግሞ እኮ እግዚአብሔር አስወግድ ይልሃለሁ አላለም። አስወግድ። ለትዳርሽ ጠንቅ፣ ለቤትሽ ጠንቅ፣ ለቤት ጠንቅ አትሁን። እዚህ መልአክ ሆኖ መስበክ ቤቱ ሰይጣን መሆን። ለእኔ አይነቱ ቄስ ሲሰብክ ሚስቱ ፍራሽ ጠቅልላ መጣች። ቸርች ሲወርድ ከመድረክ ምን ነው? አይ እዚህ በጣም ደህና ነው፣ ቤት ስትገባ ስለምትለወጥ እዚሁ እንተኛ ብዬ ነው። እዚሁ እንኖር። ስንት አለ ለቤቱ ሰይጣን። እዚህ ሃሌሉያ ልሳን ይናገራል። በዚያው ምላስ ሄዶ የሚቆርጥ በኢየሱስም ፈውስ ይሆን ነው ያልኩት። አሜን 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 ነው። ለትውልድ በረከት፣ ለሰፈር በረከት፣ ለፌሎሺፕ በረከት፣ ለመስሪያ ቤት በረከት ያርጋችሁ ጌታ። ምን አልኩ? የምታቆርፉበት ምንም ምክንያት የለም። መርዙ ይወገድና አዲስ ሰው ሁኑ ነው ያልኩት። ኢየሱስን ምን አርጉት? ልበሱት። ሐዋርያ ጳውሎስ ለኤፌሶን ሰዎች የተናገረው የሰይጣንን ሽንገላ ለመቃወም እንድትችሉ የእግዚአብሔርን ዕቃ ጦር አንሱ፣ በእውነት ወገባችሁን ታጥቃችሁ። አሜን አሜን አሜን። እውነትን ተናገሩ፣ እውነትን አውሩ። ከውሸት የሚገኝ ምንም ነገር የለም። በጌታ በኢየሱስም ዛሬ እግዚአብሔር የማይከብርበት ኃጢአት ይዋረድ። አሜን ነው። ስልኮቻችንም ይፈወሱ። የት ነህ? አይ ለእናንተ ሁሉ ተው። ትፈወስ። አሜን። ትፈወስ። አውጡት። የብርሃንን ጋሻ ደግሞ ልበሱ። ይሄ ልብስ ስትለብሱ ቆላሲያስ ምዕራፍ 3 ቁጥር 12 ላይ የለበሳችሁት ልብስ ያውጃል ማንነት፣ ክብሩን፣ ማን እንደሆናችሁ። ዛሬ እግዚአብሔር ለውጥ ይስጠን። እሱ ማን ሆነን አትበሉ። እኔም እንደናንተው ምጮህ ሰው ነኝ። ለውጠኝ። ዛሬ ለውጠኝ ጸሎት የለም እኮ የለም። ከንፍ ያለው በርር ያለው የቱን ነው የበረርከው? ተንኮል ቢሉ እኛ ጋር መርዛም ነገር አድማ። አዋሳ አላልኩም፣ ብሾፍቱ ነው ያልኩት። እናንተ ደህና፣ እናንተማ ስማችሁ ይወራል። በጣም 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 ጻድቃን እንደሆናችሁ ይሁንላችሁ። አለ እኛ ጋር ነገር አለ። ጌታ ይፈውሰን። ጸልዩልን። አረ እናንተም ጋር አለ። ደስ አላችሁ? ሞልቷል። በዚህ አስመስሎ በዚህ የሚመታ በዚህ ልሳን እየተናገረ ከኋላ አታድርግ፣ አታድርግ። እግዚአብሔር በቂ ነው። አሜን ነው። አናድርግ ወገኖች። ዘመናችንን ሁሉ በረከት አተን በነገር ተተብትበን ተደባላልቀን ኖረናል። እረ እንለይና ይሄን ወንጌል እንኖረው። አሜን። ይሄ ወንጌል ይውረሰን። አርነት ነው ወንጌላችን። መጨረሻው ልንገራችሁ፣ በአግባብ ተመላለሱ። ቅድም እንዳልኩኝ ጢሞቴዎስን ሲመክር ጳውሎስ እንዲህ አለ፣ አግባብ በኑሮ በቅድስና በህይወት ባስተምሮ
እግዚአብሔርን መሰል ለሚሰሙህም ምስክር ሁን። አሜን። እነሱም ይድኑ ዘንድ አንተም ከተግባር ጋር ወንጌልህን ይህን ማዕረግ ጭነህ ኖር። ጢሞቴዎስ መላእክቶች የሞሉበት ቸርች ውስጥ አይደለም ያለው በኤፌሶን። አንደበታቸው እንደ ጭንቁር የሚዋጋ ቃላቸው ጋንግሪን የሆነ የሚያሽመደምዱ የሚገላምጡ ተረት የሚወዱ እውነትን ማወቅ የማይፈልጉ ውሸተኞችን የሚያሳድሙ አንተው ቸርች አባልነት ውስጥ አሉ። አንተ ግን መስመርን ይዘህ ተለይተህ ኖር። ጻድቅ የሆነው እግዚአብሔር ካንተ ጋር ይቆማል፣ ይፈርዳል፣ መጨረሻ ላይ ትሸለማለህ። እኔም ጳውሎስ ይሄን ችግር አሳልፌያለሁ። በወንድሞች ፍርሃት፣ በውጪ ፍርሃት፣ በተለየ ቀርጤ ሰዎች የሚባሉ አራዊቶች፣ አውሬዎች ነገሌ እንዲህ የሚያደርጉ፣ አንተ ግን ተለይተህ ኖር። አሜን በሉ እባክህ። ዛሬ ንሳ እንግባ ወገኖች። አዲስ የዳኑ ሰዎች ብቻ አይደለም እኛ እንመለሰው ወደ ወንጌል። ያንቃን እግዚአብሔር ኑሮ ከኢየሱስ ጋር ይርዳን። እግዚአብሔር ይርዳን። ለዚህ ነው ጳውሎስ ንቁ፣ ከንቅልፍ ተነሱ። ብትጸልይና ብትጸልዩልኝ አይሻለንም? አይሻለም? በጣም ያወቃችሁ መንፈሳዊ ሆናችሁ ጥልቅ ውስጥ ገባችሁ ያላችሁ እንኳን ገባችሁ። ግን እኮ ህይወት እግዚአብሔርን መስሎ መኖር፣ ፍሬ ማፍራት፣ ለሌላው በረከት መሆን። በአንተ ስንት ሰው ዳነ? በአንቺ ስንት ሰው ዳነ? የጻድቅ ሰው ጣቱ ወደ ማን ነው? ዛሬ እንዲህ ነው የሚላችሁ እግዚአብሔር፣ ከእንቅልፍ ተነሱ፣ ዘመኑ ደርሷል። እወቁ፣ መስራት የሚገባችሁን ስሩ። መክሊታችሁ ሳትነግዱበት መልካም። ይልቁኑ አንድ ነገር ልንገራችሁ፣ ሌላ የኃጢአት ገበያ ከምታበዙ ጸጋችሁን እግዚአብሔር የሰጣችሁን ብትነግዱበት አይሻልም? አንድ ነገር መጸለይ ይፈልጋል። ህይወታችሁ የተመሰቃቀለ፣ በቤታችሁ በእግዚአብሔር ሰላም መኖር ያቃታችሁ፣ የወንጌል በረከት ከቤታችሁ እየራቀ ያለ ዛሬ ይመለስላችኋል። እግዚአብሔር ጸጋውን ያፈስላችኋል። የፈረሰ ትዳር አሁን ይጠገናል። አሜን በሉ ባካችሁ። ቋንቋችሁ መገናኘት ያቃተ ባልና ሚስት ቤታችሁ ኢየሱስ ይገባል። ዛሬ ከወሰናችሁ ንስሐ ከገባችሁ እኔ እርግጠኛ ሆኜ ልንገራችሁ የክብር ጌታ ቤታችሁ ይገባል። አሜን አሜን። ጌታ እኮ ልብ ሲነካ ባል ሆዬ ልቡ እኮ ያበጠ ዝቅ ብሎ ንስሐ ይገባል፣ ይጠይቃል። አዎ ባሎች ብዙ ጊዜ ችግር አለብን አይደል? እኔ ልክ ነኝ እኔ እንደዚህ። ጌታ ሲነካችሁ ግን እግዚአብሔር ይመስገን። እኔ ባለቤቴም ማጥፍታ የኔንም የሷንም ደምሬ ይቅርታ ጠይቃታል። አሸንፌ ነው ምኖር። እግዚአብሔር ይባረክ። አሜን ነው። አሸንፉ። እኔ ልክ ነኝ፣ እኔ አባወራ ተደፍሬ ያለው ፊት የሰጠው ከአባትህ ከእናትህ የወረስከውን ጀግንነት እዛ ተውና የወንጌል ጀግንነት ይውረስ። አሜን አሜን አሜን። ባህል ቤተ ክርስቲያን ውስጥ የገባበት ኩረጃ የአባቴ እናት፣ እኔ እንደ አባቴ ቢሆን ኖሮ ሚስቴን ረግጬ ነው ማኖራት። አባቴ እናቴን ሲረግጣት ነው ማውቀው። ስለዚህ እኔም መኝ የነበረው ወይን አግብቼ በረገጥኩ ኢየሱስ ጣልቃ ገባና የሚራገጥ ሳይሆን የሚንበረከክ አደረገኝ። አሜን በሉ ባካችሁ። አሁንም ለቤታችሁ ሰላም ያልሆናችሁ በኢየሱስም ቤታችሁ ውስጥ ያሰራችሁት አጋንንት ይውጣ፣ ሰላም ይሁን፣ ከእንቅልፍ መንቃት ይሁንልን። የጌታን መምጣት የምንጠብቅ ያድርገን፣ ወንጌል የምናሰራጭ ያድርገን። እንጸልያለን ሁላችን።